ሰላም ሰላም እንዴት ናችሁ? ዛሬ አዲስ ነገር ይዤ መጥቻለሁ። እሱ ምንድነው? በቃና ተከታታይ የሆነው ሰም ክፍል 11 ይሆናል። ቃና ላይ በጣም የሚገርምና በጣም ተወዳጅ የሆነ ፊልም ነው። ሰም ክፍል 10 እየታየ ነው። እኔ ዛሬ ይዤላችሁ የመጣሁት ክፍል 11 ነው። ክፍል 11 ይቀጥላል። አሁን አቶ ኒያትና ዩጊት ተጣልተዋል። አብረው እየሰሩ ነበር። ነገር ግን ዩጊት ክዶኛል በማለት አቶ ኒያትን ዩጊትን አሳግቶ እያስቀጠቀጠው ነው። አሳግቶ ጨለማ ቤት ውስጥ አስገብቶ እያስደበደበው በኤሌክትሪክ ምናምን እያሰቃየ ነው። በጣም ዩጊት በመሰቃየት ላይ ነው። ተው ብያን ነበር፣ ከእኔ ጋር እንዳትሳፈጥ ብያን ነበር፣ ነግሬ ነበር መጀመሪያ እኔ ጋር ለስራ ስትለኝ እንዳትክደይ ብዬ ነበር እያለ አቶ ኒያት ዩጊትን እያስቀጠቀጠ በጋርዶች አሳስሮ ማለት ነው። ጨለማ ቤት ውስጥ ዩጊት በጣም እየተሰቃየ ነው። ሁለተኛ አሁን መሞቻ ደርሷል። የምትናገረው ነገር አለ? እኔ ከመጀመሪያ ነግሬ ነበር፣ አንድ ነገር ብትዋሸኝ ብትክደኝ እንደምገልህ ነግሬ ነበር። ይሄው ዛሬ ጊዜው ደረሰ። እንዳትዋሽ ብያህን ነበር። አትካሃዲ፣ እኔንም እንደ ሳዱላ መግደል ትፈልጋለህ? መጀመሪያም እኮ ጠርጥሬ ያለው አንተ ጋር ልስራ ስትለኝ ሳዱላን እንደገደልከው እኔንም ልትገለኝ አስበህ ነው? የአባት ገዳይ ልትበቀለ እኔ ቀድሜ እልክሃለሁ ወደ አባት ጋር ማለት ነው እያለ እያስቀጠቀጠው እያለ በሌላ በኩል ደግሞ ኩብራ ራሷን ለማጥፋት ሙከራ አድርጋ ነበር። በዩጊት የተነሳ ማለት ነው ብዙ ነገር ደርሶባታል። የአእምሮ ጭንቀት ሁሉ ነገር በቃ ህይወቷ ስለተመሰቃቀለ ራሷ ልታጠፋ ሙከራ አድርጋ አሁን ሆስፒታል ገብታ ነው። ያው ከሆስፒታል ነቅታለች። ጓደኛዋም እየጠየቀች ነው። እንዴት ብለሽ ለዩጊት ራስሽን ታጠፊያለሽ? ምን አይነት ሰው ነሽ ግን አንቺ? ሞተሽ በነበርሳ ልናጣሽ እኮ ነበረ። ለወንድ ብለሽ እንዴት ራስሽን ታጠፊያለሽ? ሞኝ ነሽ እንደ አንቺ። በጣም ትገርሚያለሽ። እሺ ሁለተኛ እንደዚህ እንዳታደርጊ። በጣም ነው የተሳሳትሽው። እንዲህ ለልጅሽ እኮ መኖር አለብሽ። ህፃኗ ልጅ ለማጣትሽ ልሞሽ ነው እያለቻት፣ በሌላ በኩል አቶ ዩጊትን ኒያት እየቀጠቀጠ ነው ማለት ነው። አስሮ በጋርዶቹ በፎክስ በምናምን በቃ እየተጫወቱበት ነው እየቀጠቀጡ። ነግሬ ያለው እኔ ጋር አትሳፈጥ፣ ከኔ ጋር አትታገል ብዬ ነበር። አንድ ማትረባ አቶ ሳዱላ ሲሞት በጣም ተናድጄ ነበር። ለዛ ነው አሁን ደግሞ እኔ ልትበቀል የአባት ገዳይ ነው ብለህ ልትበቀል መጣ። አንድ ውሻ አንተ ነህ እኔን ልትገለኝ የምታስብ? እቀጠቅጣለሁ በሉት እያለ እያስቀጠቀጠ እያለ በመሀል በመኪና ጭነው ወደ እነ ኢሚር ጋር ያመጡታል ማለት ነው። ኢሚርና ጓደኞቹ ደንግጠው በመኪና ጭነው እበራፋቸው ላይ ይወረውሩታል። ምንም ራሱን የማያቅ ደንዝዞታል ምናምን በኤሌክትሪክ በእንትን የደበደቡትን። ከዛ በኋላ ኢሚር ወንድሙን አስገብቶ ውሃ እየሰጠው ነው። አሁን እንደምታዩት በጣም በቃ መሆነ ነው። ማነው እንደዚህ ያደረገ ተናገር ወንድሜ፣ ማነው እንደዚህ ያደረገ? አለቃችሁም፣ እገላችኋለሁ፣ እቀጠቅጣችኋለሁ፣ ማን አባቱ ነው እንደዚህ ያደረገ? ምን አድርጋቸው ነው ምናምን እያሉ በመኪና ጭነው ምናምን ወደ ቤት ያስገቡታል ማለት ነው። ሴቶቹ እየተንጫጩ ወይኔ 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 እያሉ ከዛ መሆነ ነው ዩጊት ያችኛቱ የምታፈቅረው የኢሚር ፍቅረኛ የነበረች ሁላ በጣም ተደናግጠው ወደ ያስገቡታል ማለት ነው። ወደ ቤት ውስጥ ያስተኙታል። ራስን ተረጋጋ፣ በቃ አይዞ፣ ሐኪም ቤት ሆስፒታል እንሄዳለን ምናምን ሲሉ አልሄድም ምናምን ይላል። በሌላ በኩል አቶ ኒያት እና አቶ ዩጊት በግጭት ስለተጣሉ በጣም ግጭት ውስጥ ናቸው። አሁን በአሁኑ ሰዓት ኒያትን መግደል ይፈልጋል ዩጊትን፣ ዩጊትም ደግሞ ኒያትን ማጥቃት ይፈልጋል። እና ዩጊት አሁን ከመተመታበት ከተቀጠቀጠበት ራሱ ነቅቷል። እና አቶ ኒያት ሊያስገድለው ሌላ ጋርዶቹን ልኮ በመተኮስ ላይ ናቸው አሁን። እና
በራፍ ላይ ቆመው ወንድሙ ጋር ይያሉ በመኪና መተው የኒያት ጋርዶች ይተኩሱበታል። ከዛ ሲተኩሱበት እሱም በሽጉጥ እየተኮሰ ነው። በሽጉጥ እየተኮሰ እሱም እየመለሰላቸው እናታቸው ድንገት በበራፍ ብቅ ትላለችና በጣም የሚያሳዝን ነገር እናታቸው ትመታለች ማለት ነው በጥይት። የኒያት ጋርዶች ዩጊትን ለመግደል መተው እሱ ላይ ሲተኩሱ ያለ እናታቸው ደግሞ ያመሮ ህመምተኛ ነበረችና ብቅ ስትል እናታቸውን መተዋታል። ገደላችሁት? ምንድነው አዲስ ነገር አለ ሲል ኒያት ጌታ የኛ አልገደል ነውም ግን እናቲቱን እናቱ ተመታለች ነው። ምን አልከኝ አንተ? እናቱን ነው ሂድና መታ ያልኩ? ራሱን አይደለ ሂድና ግደል ብዬ ላኩ? አት ውሻ አንድ ነገር ይደረስብኝና አንተን ነው ደፍቼ ምጥል ምናምን ሲል ጋርዱ ምናምን ጸጥ ይላል። ከዛ በኋላ ዞር ሲሉ ዩጊትና ኢሚር ተኩሰው ዞር ሲሉ እናታቸው መመታቷን ያያሉ ማለት ነው። የሚያሳዝነው ነገር እናታቸው በዛው ትሞታለች። ባለፈው ደግሞ አባታቸው ራሱን አጥፍቶ ነበር። ዛሬ ደግሞ እናታቸው ተመታ። የእናታቸው የቀብር ስነ ስርዓት ይሆናል ማለት ነው። በጣም ነው የሚያሳዝነው። ከዛ በኋላ ዩጊትና ኢሚር ከዚህ በኋላ የሚፈጠረው ነገር በጣም ያጓጓል። ብዙ ጋርዶች አሉ፣ ብዙ ጥላቶች አሏቸው። አባታቸው ሞቷል፣ እናታቸው ደግሞ አሁን ተተኩሶ ተመታ ሞተች። ከዚህ በኋላ የሚፈጠረው ነገር በጣም ከባድ ነው። ፊልሙ በጣም ሲሪየስ እየሆነ ነው የሚሄደው። ለመበቀል የሚያደርጉት ጥረት ይሄኛው ጠበቃ ነው፣ የፍርድ ቤት ጠበቃ ነው። ይሄኛው ደግሞ ማፊያ ጋር እንትን ነው፣ ከማፊያዎች ጋር ነው የሚሰራው እና በምን አይነት ሁኔታ ነው በቀላቸውን የሚወጡት የሚለው ነገር በጣም እንትን ይላል። እናታቸው እንደምታዩት ተመታ። ለኒያት ዩጊትን ለማስገደል በመኪና መተው ሲተኩሱ ድንገት በራፉን ከፍታ ብቅ ስትል እናታቸው ተመታ ትወርቃለች። በጣም ይደናገጣሉ ወንድማማቾቹ፣ በጣም ያለቅሳሉ። ሀዘን ምናምን ጎረቤቱ ሁላ በጣም እንትን ይላል፣ ያዝናል ማለት ነው። ከዛ በኋላ በቃ የሰፈሩ ሰው እየተሰብስቡ አይዟችሁ እያጽናናቸው ምናምን፣ በቃ ምንም ማድረግ አይቻልም፣ እናታችሁንም አጣችሁ አባታችሁንም አጣችሁ፣ ምን ይደረግ እንግዲህ፣ በቃ እናንተ አይዟችሁ ጽናቱን ይስጣችሁ እያለ ምናምን የሰፈሩ ሰው ሲያጽናናቸው እንትን ይላል። ከዚህ በኋላ ፊልሙ የሚያጓጓው በኒሃትና በዩጊት መካከል የሚከፈት ጦርነት አለ። ያ ጦርነት በማን ድል ይጠናቀቃል፣ እንዴት ይሆናል የሚለው ነው። ሌላ ደግሞ የኒሃት የበላይ የሆነ የማፊያዎች ኃላፊ አለ፣ ከሱ ጋር ዩጊት እየሰራ ነው። ኒሃትን ክዶት ነው በዚህ መካከል ጠብ የተፈጠረው። በሌላ በኩል ደግሞ ኩብራ ዩጊትን ራሷን ተማጥፋት ከተመለሰ ከዳነች ወደ ሆስፒታል ትረሳዋለች፣ በጣም ትጠላዋለች እና ይሄኛውን ኢሚርን ትወደዋለች። ከዛ ኢሚር ጋር ይጋባሉ ማለት ነው። ቀለበት አድርገዋል፣ የሰርግ ስነስርዓት ያደርጋሉ። ኢሚር ደግሞ ልጇን እንደ ልጁ አድርጎ እሷንም ያገባታል ማለት ነው። በሌላ በኩል ዩጊት እችኛዋን የኢሚርን ፍቅረኛ በሰርግ ያገባታል። ከዛ በጣም ጦርነት ይፈጠራል። በወንድማማቾች መካከል ጠብ ይፈጠራል። በኒያት እና በዩጊት መካከል ጠብ ይፈጠራል። እንዲሁም ደግሞ በዛኛው በጋርዶቹ መሪ በጋንግስተሮቹ መሪ የሆነ ዋናው እሱና ኒያትም ይፈጠራል። ሌላ ረብሻ እንደገና ዝርፊያ ምናምን ይከናወናል በዚህ ቀጣይ አጓጊ ፊልም። እንደገና ደግሞ ኢሚር ህግን ለማስገበር የሚያደርገው ጥረትም አለ። በእነሱ መካከል የሚደረገው የትኛው ቡድን አሸናፊ ይሆናል የሚለው ትንሽ ያጓጓል። አሁን መቃብር ቦታ ነው የምታያቸው። ዩጊታስ ነው እናታቸው ምናምን ወደ መቃብር ቦታ እየሸኙ ነው። በጣም ሀዘን ላይ ናቸው። አባታቸው ወርቅ ቤቱ እንደተዘረፈ ራሱ እንደጠፋ ይታወቃል። አሁን ደግሞ እናታቸው በነ ልጆቹ ላይ ሲተኮስ እናቷቸው መጥቶ ሞታለች ማለት ነው። ይሄ ነገር በጣም ፊልሙን አጓጉ ያደርገዋል። ሰም ማለት ነው። በቃና ተከታታይ የሆነው ፊልም በጣም አሪፍ ፊልም ነው። እኔ ታሪኩ ወድጀዋለሁ። በጣም የሚገርም ትወና ነው የሚተውኑት እና ቱርኮች በነገራችን ላይ በጣም የሚገርም ስራ ነው የሚሰሩት። እንደ ኢትዮጵያ ፊልም አይደለም። የኢትዮጵያ ፊልም በጣም ነው የሚያስጠላኝ። ያው እኔ እንትን ለማለት ሳይሆን ገና ይቀረናል እንደነሱ ለመሆን። ግን ኖርማሊ
የኢትዮጵያ ፊልም ገና ሲጀምር ታቀዋለ ማለት ነው አጨራረሱን ያ ነገር ነው ትንሽ እንትን የሚለው ገና ታሪኩ ሲጀምር በምን አይነት ሁኔታ እንደሚጨርስ ለምታውቀው ማያት አትፈልግም የኢትዮጵያ ፊልም ዝም ብሎ አንድ ብድግ ብሎ ስለሚሰራው ትወናው ምን ውስጥ ለሚያስጠላ በነገራችን ላይ የቱርክ ፊልሞች በጣም አሜዚንግ ናቸው ታሪካቸው ምናምን መሳጭ ነገር ነውና ተከታተሉት ፓርት 11 ነው የነገርኳችሁ እና ፊልሙ ትንሽ የሚያጓጓው የፍቅር ፊልምም ነው እንዲሁም ደግሞ ሲሪየስ የሆነ የበቀልም ፊልም በጎን ድብድብም ያለው ፊልም ነውና ሁለቱን የሚያዘ በመሆኑ ለኔ ተመችቶኛል በጣም አሪፍ ነው እያየሁት ነው በዛ አጋጣሚ የቃና ፊልም ላይ በአማርኛ ተተርጉሞ ይተላለፋል በእንግሊዘኛም The Matter of Respect ብላችሁ ብትገቡ እስከ መጨረሻው ድረስ ታገኙታላችሁ ማለት ነው በእንግሊዘኛ አለ እንዲሁም ደግሞ በቱርክኛ ራሱን የቻለ ይለቀቃል ማለት ነው ቤተሰቡ ሀዘን ውስጥ ነው አሁን እንደምታዩት እቺ ነው ዩጊት የሚያገባው የሚያ ፍቅረኛ ነበረች ኢሚር ደግሞ ኩራን ያገባል ማለት ነው ልጇን እንትን ብሎ ለማሳደግም ስለምታሳዝነው አባቷም ስለሞተ ሌላ ቤተሰብ ምስለልላት ከኢሚር ጋር ናት አሁን ያለችውና ደስተኛ ናት በዛ ራሷን ለማጥፋት ከመከረች ወደዚህ ከተመለሰች ወደዚህ ዩጊትን ለመርሳትና ደስተኛ ለመሆን እየሞከረች ነው ያረገላትን ሀብል ካንገቷ ላይ ፈታ ወርውራለች ነገሮችን እየረሳች ነው ዩጊት እንደማንኛውም ሰው እየተመለከተችው ነውና በፊት በጣም ተወደው ነበር ለማግባት ሞክር ነበር ራሷንም ለማጥፋት የሞከረችው በዩጊት ምክንያት ነውና ይሄ ነገር በጣም እንትን ይላል ዛሬ ይዤላችሁ የመጣሁት ይሄን ይመስላል አብራችሁ ስለነበራችሁ በጣም ነው ማመስግነው ሰብስክራይብ ማድረጋችሁን አትርሱ ይመቻችሁ